ካሊፋ ፈንድ ፎር ኢንተርፕራይዝ ዴቨሎፕመንት የተሰኘ የተባበሩት አረብ ኤሚሬትስ ተራድኦ ድርጅት በኢትዮጵያ ለስራ እድል ፈጠራ የሚውል የ100 ሚሊዮን ዶላር ድጋፍ ስምምነት አደረገ። ድርጅቱ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ከከፍተኛ አመራሮች ጋር በጠቅላይ ሚኒስትር ጽህፈት ቤት ተወያይተዋል። በለጠ ታረቀኝ ከአዲስ አበባ ተከታዩን ዘገባ አድርሶናል። ካሊፋ ፈንድ ፎር ኢንተርፕራይዝ ዴቨሎፕመንት የተሰኘው የተባበሩት አረብ ኤሚሬት ተራድኦ ድርጅት አመራሮች ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ከፍተኛ አመራሮች ጋር ስለ ስራ እድል ፈጠራ በጠቅላይ ሚኒስትር ጽህፈት ቤት ተወያይተዋል። ከውይይቱ በኋላም ካሊፋ ፈንድ ፎር ኢንተርፕራይዝ ዴቨሎፕመንት የተሰኘው ግብረሰናይ ድርጅት በኢትዮጵያ በቴክኖሎጂና ኢኖቬሽን ዘርፍ የስራ እድል ፈጠራን ለማበረታታት የ100 ሚሊዮን ዶላር ድጋፍ አድርጓል። የድጋፍ ስምምነቱንም በኢፌዴሪ ገንዘብ ሚኒስትር ዴታ አቶ አድማሱ ደበበና በካሊፋ ፈንድ ፎር ኢንተርፕራይዝ ዴቨሎፕመንት ግብረሰናይ ድርጅት ቦርድ ሰብሳቢ በሆኑት በሚስተር ሁሴን ጀ አልኖዌዝ መካከል ተፈርሟል። ከፊርማ ስነ ስርዓቱ በኋላም የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያም በኢትዮጵያ በርካታ ወጣቶች ከተለያዩ የትምህርት ተቋማት ተመርቀው ስራ በመፈለግ ያለአግባብ የሚያጠፉትን ጊዜና ጉልበት በስራ ፈጠራ ተግባራት እንዲያውሉት ድጋፍ የተደረገው ገንዘብ እንደሚጠቅምም ተናግረዋል። ኢኖቬቲቭ የሆነ አይዲያ ኢንተርፕሪነርሺፕ ውስጥ ገብተው የራሳቸውን አዳዲስ ሀሳቦች የሚያጎለብቱበትና የራሳቸውን ስራ እንዲፈጥሩ በተለይ በቴክኖሎጂና በኢኖቬሽን ዘርፍ ያጋደለ የስራ እድል ፈጠራን ለማገዝ ተብሎ በሁለቱ መንግስታት መካከል የተፈረመ ስምምነት ነው። ሚኒስትሩ እንደሚሉት ሀገሪቱ ለሳይንስና ቴክኖሎጂ በሰጠችው ትኩረት መሰረት 70% የሚሆኑት የከፍተኛ ትምህርት ተቋማት በዘርፉ የተመረቁና በተለያዩ ስራ ፈጠራ ስራዎች የተሰማሩ ከመሆናቸው ጋር ተያይዞ ስራቸውን ቀጣይነት እንዲኖረው ለማድረግ የገንዘብ ድጋፉ አስተዋጽኦ ከፍተኛ ነው ሲሉ ሀሳባቸውን ሰጥተዋል። ይሄ ፈንድ የሚያገለግለው ወጣቶቻችን ትልልቅ ሀሳብ ሰርተው መሬት ላይ አቅም አጥተው የተቀመጠዋል። ለምሳሌ እንደምታውቁት ድሮን ሰርተው አሁን ከጤና ሚኒስቴር ጋር ወደ ስራ እየገባ ያለ አለ። ይሄ አንድ ነው፣ ግን እንዲህ አይነት በጣም ብዙ መቶዎች አሉ በእጃችን በዙሪያችን። ስለዚህ የፋይናንስ አቅም ይፈልጋሉ፣ የፋይናንስ እርዳታ ይፈልጋሉ። ስለዚህ ሰስቴነብል ለማድረግ መጀመሪያ እነሱ ወደ ስራ ማስገባት ነው። እነሱ ወደ ስራ ከገቡ በኋላ በራሳቸው ሀብትና የስራ እድል ስለሚፈጥሩ በቀጣይነት ራሳቸው ደግሞ ሌሎቹን እየረዱ የሚሄዱበት ሁኔታ በጣም ብዙ ተሰርቷል ላለፉት 2-3 ዓመታት። እነዚህን ያግዛል ይሄ ፈንድ እና ቀጣይነት ይኖረዋል ማለት ነው። የካሊፋ ፈንድ ፎር ኢንተርፕራይዝ ዴቨሎፕመንት ግብረሰናይ ድርጅት ቦርድ ሰብሳቢ ሚስተር ሁሴን ጂ አልኖይዝ በበኩላቸው በርካታ ወጣት ኢትዮጵያውያን በስራ ፈጠራ ስራ መሰማራት ይፈልጋሉ፣ ይህን ህልማቸውን እንዲያሳኩ ድጋፍ ማድረጉም አስፈልጓል ነው ያሉት። The fund will realize the dream of the young Ethiopian. ድጋፍ የተደረገው ገንዘብ የወጣት ኢትዮጵያውያንን ስራ የመፍጠርና ራስን የመቻል ህልማቸውን ለማሳካት ሚና ይኖረዋል ብዬ አስባለሁ። የፈጠራ ሀሳብ ያላቸው በርካታ ኢትዮጵያውያን ወጣቶች እንዳሉ ተገንዝበናል። እነዚህን ወጣቶች በገንዘብ መደገፍና ህልማቸውን እንዲያሳኩ ማድረግ ያስፈልጋል። በተለይም በኢኖቬሽንና ቴክኖሎጂ ዘርፍ መሰማራት የሚፈልጉ ወጣቶችን እናበረታታለን። And the young Ethiopians will be equipped for that. We believe so. ሚስተር ሁሴን እንደሚሉት የኢኖቬሽንና ቴክኖሎጂ ሚኒስትር መልካም የልማት አጋራችን ነው። በኢትዮጵያ ውስጥ ሊያሰሩ የሚችሉ በርካታ አስቻይ ሁኔታዎች መኖራቸውን አስረድተውናል። ወደፊት በፈጠራ ስራዎች በጋራ እንሰራለን ሲሉም ተናግረዋል። The Ministry of Innovation is the right partner for us for this. And they know very well their country and the opportunities, and we will support them and work jointly together on that. በመጨረሻም የኢፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የካሊፋ ፈንድ ፎር ኢንተርፕራይዝ ዴቨሎፕመንት ግብረሰናይ ድርጅት ቦርድ ሰብሳቢ የሆኑት ሚስተር ሁሴን ጂ አልኖዌዝ በጠቅላይ ሚኒስትር ግቢ ውስጥ ችግኝ ተክለዋል።